ውድርቲ ካሁን በፊት ሪሰርች ፕሮፖዛል ወይም ደግሞ የፕሮጀክት ፕሮፖዛል እንዴት ታዘጋጃላችሁ የሚል ቪዲዮ ሰርችላችሁ ነበረ። አሁን ደግሞ በአጋጣሚ ስፈልገው የራሴን ሪሰርች ፕሮፖዛል ካሁን በፊት የሰራሁትን አግኝቸዋለሁ ማለት ነው። ሰው እንዴት ነው የሰራሁትኝ የሚለውንን ሃይላይት ሰጣችኋለሁኝ። እንግዲህ በቀጣይ ቪዲዮ ሊትሬቸር ሪቪው እንዴት መጻፍ እንችላለን፣ ሊትሬቸር ሪቪው በምጽፍበት ጊዜ ምንድነው ፎከስ ማድረግ ያለብን፣ ሜቶዶሎጂያችንን እንዴት ነው ዲቨሎፕ የምናደርገው የሚለውን ማሳያችኋለሁ ብዬ ነበረ። ሶ በዛሬ ቪዲዮ እሱንም ሃይላይት አድርጌ ለማሳየት እሞክራለሁ። ተከታተሉ ውዶችዬ። እንግዲህ ይሄ ነው ፕሮፖዛሉ ማለት ነው። ቶታሊ 17 ፔጅ ነው። እዚህ ጋር ታች ላይ ያሳያል ይመስለኛል። 17 ፔጅ ነው የጻፍኩት ማለት ነው፣ ከከቨር ፔጁ ማለት ነው። ሶ እዚህ ጋር ልክ እንደምታዩትኝ የዩኒቨርሲቲው ስም አለ፣ ስኩል ኦፍ ሪሰርች ኤንድ ፖስት ግራጁዌትድ ስተዲ ይላልኝ። ከዛ ማስተር ኦፍ ሳይንስ ምን ዲፓርትመንቱ ዘን ምንድነው ፕሮፖዛል ነው፣ ቲሰስ ፕሮፖዛል። የፕሮፖዛሉ ኦር ታይትል ምንድን ነው? ስፐተ ምስምር ኳሊቲ ኢንስፔክሽን ዩዚንግ ኮምፓይንድ አፕሮች ኦፍ ሲኤምኢን ኤንድ ጂኤልሲኤም ነው። ቶታሊ ታይትሉ ስፐተም ስሜር ኳሊቲ ኢንስፔክሽን የሚለው ነው። ከዛም በኋላ ሜቶዶሎጂ ነው ዩዚንግ ምን ኮምፓይንድ አፕሮች ኦፍ ሲኤምኢን ኤንድ ጂኤልሲኤም ነው። ፕሮፖዝድ ባይ ማለት ይህን ሪሰርቸር የሚሰራው ማን ነው? እኔ ራሴ አማረች ነኝ ማለት ነው። ዘን አድቫይዘር ኔም ያለ ከዛ የት ነው ባህር ዳር ዩኒቨርሲቲ ኢትዮጵያ ይላልኝ። ይሄኛው ከቨር ፔጅ ልክ እንደምታዩት ዚሮ ማንነት ተሰጥቶታል፣ ግን መሆን የለበትም ማለት ነው። ሶ ይሄን እናንተ እንዳይኖር ማድረግ አለባችሁ። ይሄ ያስገባሁት ፔፐር አይደለም፣ በአጋጣሚ ነው ያገኘሁት፣ ግን ኖርማሊ የሰራሁት ፔፐር ነው ማለት ነው፣ ፊኒሽንጉ ሳይሆን። ሶ ይሄ ደግሞ አፕሩቫል ሌተር ነው፣ ወይም ደግሞ ኖርማሊ ከቸሬ መጀመሪያ አድቫይዘሪ ነው የሚፈርመው። ከዛ ቸር አለ፣ ከዛ ፋካልቲ ዲን አለ አፕሩቭ የሚያደርጉበት ማለት ነው ይሄን ፕሮፖዛል። ሶ ይሄን ትጽፋላችሁ ማለት ነው። ዘን አክኖሎጅመንት፣ ለምሳሌ የምትፈልጉት ሰው ካለ እሱን አክኖሎጅመንት የምታደርጉበት ፔፐር ይመጣል። ከዛ አብስትራክት ነው ማለት ነው። አብስትራክት ማለት ቶታሊ ኢንትሮዳክሽን የምትሰጡበት፣ ሜቶዶሎጂያችሁን የምትናገሩበት፣ ስኮፑን የምትጽፉበት ምናምን ነው። ሶ ይሄን ስክሪንሽት አንስታችሁ እንዴት እንደጻፍኩት ማየት ትችላላችሁ። መጀመሪያ ሃይላይት እንሰጣለን። አሁን ለምሳሌ ቱበርክሎሲስ ቲቪ is a major health threat in developing country ላል many patients die every year due to misdiagnosis and lack of treatment መጀመሪያ በአንድ ላይን ኦፍ ሴንቴንስ ኢንትሮዳክሽን ሰጠው። ከዛ what is the problem ምናምን እያለ ከዛ ኖርማሊ ሲስተሙ እንዴት እንደምሰራው ምናምን ያወራል፣ ሲግኒፊካንሱን ያወራል፣ ሁሉንም ይናገራል ማለት ነው። ሶ እንደዚህ አድርጋችሁ ከታች ከስር ደግሞ ኪወርድ ማለት ነው ቢያንስ እስከ ስድስት ኪወርዶችን ማስቀመጥ አለባችሁ፣ ሜን የምትሏቸውን ኪወርዶች ማለት ነው። ከዛ ቴብል ኦፍ ኮንተንት ይመጣልኝ። ከቴብል ኦፍ ኮንተንት ቀጥሎ ሊስት ኦፍ አብሪቬሽን ካላችሁ ማለት ሊስት ኦፍ ፊገር፣ ሊስት ኦፍ ቴብል ካላችሁ በአዳዲስ ፔጅ ማስቀመጥ ትችላላችሁ። በአጋጣሚ የኔ የለኝም መሰለኝ። ከዛ አብሪቬሽን በምትጽፉበት ጊዜ እንደዚህ ከምትጽፉት ይልቅ ለምሳሌ ወርድ ላይ እዚህ ላይ ባሳያቸው አሪፍ ነው። ይሄን እንዴት እንደሰራሁትኝ እዚህ ጋር ለምሳሌ ኢንሰርት ብዬ ቴብል አመጣው ማለት ነው። ለምሳሌ እነዚህ ቢሆኑ የመጀመሪያው በአልፋቤት ነው የምታስቀምጧቸው። ሶ እንደዚህ ያስቀመጥኩትኝ እንደዚህ ይህን ማስቀመጥኩትኝ በአልፋቤት ማለት ነው። ዘን ይህን ለምሳሌ እንደዚህ አድርጌ ኦርደርሊ
ካስቀመጥኩት በኋላ ሆም ላይ ገብታችሁ ይሄን ሴንተር አድርጋችሁ ላይን ኦፍ ስፔሱ 1.5 አድርጋችሁ ከዛች ላይ ፕላስ ምልክት አለች፣ ዳብል ክሊክ ስታደርጉባት ከዚህ ላይ ይሄ ይመጣላችኋል። ከዛ እችኛዋን ሳይን እዚህ አካባቢ አይ ቲንክ ይታያል ይመስላልኛል፣ እሷን ክሊክ አድርጋችሁ ከታይ ክሊር የምትላለች እሷን ክሊር ስትሉትኝ እንደዚህ ይሆናል ማለት ነው። ሶ ይሄን ድጋሜ ፕላስ ሳይኗን ተጭናችሁ ሴንተር ነው የሚሆነው፣ ቴብል እና ፊገር ማለት ነው። ሶ በዚህ መልኩ እዚህ ሊስት ኦፍ እትን ለምሳሌ ይሄ ሊስት አብሪቬሽን ብላችሁ ከዚህ ላይ በዚህ መልኩ ብታስቀምጡት ያምራል ማለት ነው። እንደዚህ በነጠብጣብ ከምታደርጉት ማለት ነው። ዘን ኢንትሮዳክሽን አለ። አሁን ኢንትሮዳክሽን ሌንግዙ ከአንድ እስከ 3 ፔጅ ቢሆን ይመረጣል፣ ሪኮመንድ እንደሚደረገው ማለት ነው። ፕሮፖዛል በምጽፉበት ጊዜ የእኔ ስንት እንደሆነ ሁለት ኦር ምናምን ነው፣ ሁለት ፔጅ ነው የጻፍኩት ማለት ነው። ኢንትሮዳክሽን በምጽፍበት ጊዜ ግን በጣም ክሊር የሆነ አንደርስታንዴብል የሆነ ምናምን ነው የጻፍኩት። አሁን ለምሳሌ እዚህ ጋር ቱበርክሎሲስ ላርጅሊ አፌክት ዲዚዝ ኢን ዲቨሎፕድ አዝ ዌል አዝ ሚድል ኢንከም ካንትሪ ምናምን ብዬ ከጻፍኩ በኋላ ከዛ ይሄን የት ነው ያመጣሁት? ከዚህ ነው 2008 ላይ የተጻፈ ፔፐር አለ ካስታ ኤንድ ሂስ ኮሊግስ ማለት ነው። ኢት ኦል ማለት የእሱ ጓደኞቹ ኮስታ የተባለው ሰውዬ እና የእሱ ጓደኞቹ በ2008 ላይ ኢንትሮዳክሽን አባውት ስለ ቲቢ ሰርተዋል ማለት ነው። ፒንከር ኤንድ ሂስ ኮሊግስን 2018 ላይ ሰርተዋል። እሱንም ሳይት አድርጌዋለሁ፣ ምክንያቱም ይህን ባክግራውንድ እኔ በራሴ ፈጥሬ ምናምን አይደለም የምሰራው ማለት ነው። ለምሳሌ እዚህ ላይ ጎግል ገብቼ ባሳያችሁ፣ እዚህ ላይ ጎግል ላይ ጎግል ስኮላር በጣም የምጠቀመው ሰርች ኢንጂን ነው። ሶ ጎግል ስኮላር ላይ ገብታችሁ እዚህ ላይ ፔስት አድርጋችሁ ሰርች ብታረጉትኝ እዚህ ላይ ይመጣላችኋል ማለት ነው። ዳይሬክት እዚህ ላይ ነው ሩጅ የወሰድኩት ማለት ነው። ለምሳሌ አሁን የመጀመሪያው ስትሪ ኮንቬንሽን ባይ ማይክሮ የትኛው እንደሆነ አላውቅም። አውቶማቲክ ዲቴክሽን ለምሳሌ እዚህ ጋር ልክ እንደምታዩትኝ አውቶማቲክ ዲቴክሽን ኦፍ ቱበርክሎሲስ ባሲሊ ፍሮም ማይክሮስኮፒክ ስፐርም ኢሜጅ ዩዚንግ ዲፕ ለርኒንግ ሜትድስ ይላል። ሶ እዚህ ላይ ክሊክ አድርገን ይሄን ፔፐር አውርጄ በዚህ ወይ ነው የማነበው። ሊትሬቸር ሪቪውን በምሰራበት ጊዜ ባክግራውንድም በማነብበት ጊዜ ሳይንስ ዳይሬክትሊ፣ ጎግል ስኮላር፣ ኖርማሊዝም ብለን ጎግል የተለያዩ ሰርች ኢንጂኖች አሉ። እሱን ቼክን አናላይዝ ሰርቼ ከዚህ ተረድቼ ነው የጻፍኩት ማለት ነው እንጂ በራሴ ፈጥሬ ምናምን አይደለም። ሶ እያለ ይቀጥላል ማለት ነው። እና ክሊር የሆነ በራሴ ቁጭ ብዬ አናላይዝ አድርጌ እየሰራሁት ነው። በዚህ መልኩ ባክግራውንዱን ትጽፉታላችሁ ማለት ነው። ሊትሬቸር ሪቪው በምጽፉበት ጊዜ ሞር ኦፍ ራሱን ችዬ ሊትሬቸር ሪቪው ድጋሜ ሰራላችኋለሁ ማለት ነው። ምክንያቱም አሁን ሲምፕሊ ሳምፕል ለማሳየት ነው የመጣሁት። አጋጣሚ ፕሮፖዛሊን ስላገኘሁት ነው ባሳያቸው አሪፍ ነው ብዬ የጻፍኩት ማለት ነው። አሁን እዚህ ጋር ሊትሬቸር ሪቪው አውቶማቲክ ዲቴክሽን ኤንድ ዲያግኖሲስ ኦፍ ቱበርክሎሲስ ወዝደን ባይ ሳም ሪሰርቸርስ የቱበርክሎሲስ ወይም የቲቪ በሽታ አውቶማቲክ ዲቴክት ማድረግና ዲያጎናይዝ ማድረግ በተወሰኑ ሪሰርቸሮች ተሰርቷል አልኩኝ። ኢቨን ዞ ሴቨራል ሜትድስ አር ዜር ቱ ዲያጎናይዝ ቲቪ ሞስት ኦፍ ዘም አር ፎከሲንግ ኦን ማይክሮስኮፒክ ስፐተም ስሚር ኤንድ ቺስት ኤክስራይ ቱ አውቶሜት ዲያጎናይዝ ቲቪ ዊዝ ኮምፒውተር ቪዥን ኤንድ ማሽን ለርኒንግ አፕሮች። መጀመሪያ ሃይላይት የሰጠሁትኝ የተለያዩ ሜትዶች ወይም መካኒዝሞች አሉ ምን ለማድረግ ቲቪ ወይም ደግሞ የቱበርክሎሲስን በሽታ ዲቴክት ማድረግ እና ዲያጎናይዝ የምናደርግባቸው። ከነዛ መካከል ግን ሞስት ኦፍ ዘ ሪሰርቸርስ ዛት አር ኢንክላይንዲንግ ዩዚንግ ስፐተም ስሚር እና ቺስት ኤክስራይ ነው። ለምሳሌ ምን ምን መካኒዝሞች አሉ ብትሉኝ ጂን ኤክስፐርት ኦፍ ማሽን የሚባል አለ፣ ካልቸር ቴስቲንግ አለ። ወደ 5 ነው 6 መካኒዝሞች አሉ። ከነዛ ውስጥ እኔ የምሰራው ስፑተም ስሚር ኳሊቲ ኢንስፔክሽን ነው። ማለት አክታ ወስደው እሱን በሆነች ስላይድ ነገር እዛ ላይ ይቀቧትና የእሷን በእሷ ምክንያት ቲቪ አለ የለውም የሚለውን ካደረቁት በኋላ ቼክ ያደረጉታል በማይክሮስኮፕ ማለት ነው። ሶ ይህን ስፑተም ወይም ደግሞ ሳምፕል ሲወስዱ ሀክታ ነው የሚወስዱትኝ? ማለት ንፍጥ ሊሆን ይችላለኝ
ምራቅ ሊሆን ይችላልኝ ወይም ደግሞ ትክክለኛ ሳምፕል ነው የሚወስዱትኝ። ከዛ ከወሰዱስ በኋላ በትክክል ነው የሚቀቡትኝ ባክቴሪያውን ማግኘት ይችላሉ የሚለውን ነገር ነው የሰራሁት ማለት ነው። እንግዲህ በዚህ ኤሪያ ላይ ካልሆናችሁ ብዙም ላይገባችሁ ይችላል። ኤኒዌይስ ማሳየት የፈለግኩትኝ ለምሳሌ እዚህ ጋር ሊትሬቸር ሪቪው በምጽፍበት ጊዜ ሊትሬቸር ሪቪው ስትሰሩ ሃይላይት ላደርግላችሁ የምፈልገው ነገር ወይም ደግሞ ቦልድ ላደርግላችሁ የምፈልገው ነገር መቼ ዓመተ ምሕረት ስለዛ ታይትል ወይም እናንተ ስለምትሰሩት ምን ተሰራ፣ ምን ሜቶዶሎጂ ተጠቀሙ፣ ምን ፕሮብሌም ፊክስ አደረጉ፣ ወይም ደግሞ የትኛውን ፓርት አሻሻሉትኝ፣ ከዛ የእነሱ ሜቶዶሎጂ ተጠቅመው የሆነ ሪዛልት አመጧል፣ ምን ሪዛልት አመጡ፣ ከዛ የእነሱ ሊሚቴሽንስ ምንድን ነው የሚለውን እንድታውቁልኝ ነው የምፈልገው። ሶ ሊትሬቸር ሪቪው በምትጽፉበት ጊዜ ዊዝን ዚስ ኮንሲደሬሽን መሆን አለበት ብዬ አስባለሁ። ለምሳሌ አሁን አንዷን ፔፐር ብቻ ላሳያችሁ። አሁን ይሄኛው ፔፐር ቱ ኦቨር ከም ዘ ታይም ዲላይ፣ ታይም ዲላይ ማለት ለምሳሌ ታይም ይወስድባችኋል ማለት ነው። ቱ ኦቨር ከም ዘ ታይም ዲላይ ሙን ኢን ስሚር ፕሪፓሬሽን አውቶማቲክ ዲያጎኒዝ ኦፍ ቺስት ኤክስሬ ወዝ ፕሮፖዝድ ባይ ዩዚንግ ዲፕ ለርኒንግ አፕሮች። ስሚር ፕሪፓሬሽን ላይ አክታ ወስደው ምናምን ሲሰሩ ታይም ዲላ ያለው ሶ ይሄን ፊክስ ለማድረግ አውቶማቲክ ዲያግኖስቲስት ኤክስራይ ማለት ከደረታችን በኤክስራይ የሚወስዱት ሳምፕል ነው። ሶ እሱን ፕሮፖዝ ያደረጉ ባይዚንግ ዲፕ ለርኒንግ አፕሮች። ከዛ ዚስ ሜትድ ይሄ ሜትድ ማለት ነው ቺስት ኤክስራይ ሜትድ ዩዚንግ ዲፕ ለርኒንግ አፕሮች ማለት ነው። ዚስ ሜትድ ዩዝ ቺስት ኤክስራይ ኢሜጅ ዳታ ቺስት ኤክስራይ ተጠቅመው ኢሜጅ ዳታ ወይም ደግሞ ፎቶ ወሰዱ። ከዛ አፕላይ ዳታ ኦግመንቴሽን። ዳታ ኦግመንቴሽን ማለት ኖርማሊ የአርቲፊሻል ኢንተለጀንስ ላይ የምትሰሩ ሰዎች ታውቁታላችሁ። ትንሽ ዳታ ሴት ካለን እሱን ዱፕሊኬትድ ማድረግ ወይም ደግሞ አርቲፊሻል ዳታ ክሬት ማድረግ ነው። ሜትድ ዩዝ ሃንድክራፍት ፊቸር ኤክስትራክሽን ላይክ ፊቸር ኤክስትራክት ሲያደረጉ ይሄን ሜትድ ተጠቀሙ። ፊቸር ኤክስትራክት ሲያደረጉ ክላሲፋይ ሲያደረጉ ምናምን ብዬ አስቀመጥኩት ማለት ነው። ክሊርሊ ያስቀመጥኩት ከዛ ሃውኤቨር ኢቭን ኢፍ ነገር ግን አልኩኝ ኢቭን ኢፍ ዘይ ኮንሲደር ዘ ከረንት ስቴት ኦፍ አርት አሁን ላይ ያለውን ስቴት ኦፍ አርት ማለት አሁን ላይ ያለውን የክላሲፊኬሽን ሞዴል ቢጠቀሙም ብዬ ሃውኤቨር ካልኩኝ የሆነ ኔጌቲቭ ነገር አለ ማለት ነው። ኢቭን ኢፍ ዘይ ኮንሲደር ዘ ከረንት ስቴት ኦፍ አርት ቱ ዲያጎናይዝ ዚስ ኮሚኒኬብል ኤንድ ራፒድ ስፕሪድ ዲዚዝ ስፔሻሊ ኢን ዴቨሎፕድ ኤንድ ሚድል ካንትሪ ዊ አር ዩዚንግ ኮንቬንሽናል ሜትድ ዊች አር ማይክሮስኮፒክ ስፐተም ስሚር። ነገር ግን ከረንት ስቴት ኦፍ አርትን ተጠቅመው ስራቸውን ቢሰሩም እኛ እየተጠቀምን ያለ ነው ግን እኛ አገራችን ላይ ያለው ኮንቬንሽናል ወይም ደግሞ ትራዲሽናል ሜትዱ ያነ ምንድን ነው ማይክሮስኮፒክ ስፑተም ስሚር ነው የተጠቀምነው ማለት ነው። ዋት አይ ሃቭ ሲን ኢን ዚስ ወርክ ከዚህ ሪሰርች ፔፐር ወይም ደግሞ ከዚህ አርቲክል ሪቪው የተረዳሁት ዊ ሃቭ ኤ ሾርቴጅ ኦፍ ሪሶርስ ኤንድ አክሰስ ዚስ ማቴሪያል የትኛውን ቺስት ኤክስትራይ ማሽን የሚባለውን እሱን መጠቀም አልቻልንም። ምክንያቱም እኛ ሀገር ላይ መጠቀም ቺስት ኤክስትራይ ወይም ደግሞ ኤክስትራዩን ሳይሆን ብዙ ጊዜ የምናጣው ደግሞ ደረታችን ላይ በሌላ ለምሳሌ ትኩስ ነገር በመውሰድም በቡና ወይም ደግሞ በምቺ በምናምን ነገር ደረታችን ሊላራት ይችላል። ሶ እንደ ሳፖርት ነው እንጂ እንደ ሜዥር ዲያጎነስ ቴክኒክ አንጠቀምበትም። ሌላው ደግሞ ማይክሮስኮፒክ ስፐተም ስሚር የምንለው ከኮስት አንጻር ምናምን ቀላል ስለሆነ አገራችን ላይ እየተጠቀምን ያለ ነው ብዬ በዚህ ሜትድ ክሪቲሳይዝ አደረግኩትኝ። አሁን እዚህ ላይ ምን እንደሰሩ፣ ምን ሜቶዶሎጂ እንደተጠቀሙ፣ ምን አውትፑት እንደሰሩ፣ የእነሱ ስትሬንግዝ ምንድን ነው ብትሉኝ ከረንት ስቴት ኦፍ አርትን ወይም ደግሞ አሁን ያለን አልጎሪዝም ኦር ሜካኒዝም ነው አፕላይ ያደረጉትኝ። ሊሚቴሽናቸው ምንድን ነው? እኛ እየተጠቀምን ያለ ነው ኮንቬንሽናል ሜቲድ ያን ማይክሮስኮፒክ ስፐተም ስሚር ነው። ምክንያቱም ኢዝሊ ነው፣ አክሰሳይብል ነው፣ ሩላር ኤሪያ ኤንድ አርባን ኤሪያ የሚሰራ ዲቫይስ ነው። ሶ እኛ ደግሞ ፊክስ ማድረግ የምንፈልገው ዊዝን ዚስ ማቴሪያል ወይም ደግሞ ዊዝን ዚስ ዳታ ሴት በመሆኑ ነው ማለት ነው። ይሄን ፔፐር የት ነው ያገኘሽው ካላችሁኝ፣ ለምሳሌ እችን ኮፒ አድርጋችሁ እዚህ ላይ አሁንም ጎግል ስኮላር ላይ ብትገቡ ታገኙታላችሁ። ምንም ችግር የለውም። እናንተም ታይትላችሁን ጎግል ስኮላር ላይ ኮፒ ፔስት ወይም ደግሞ ሳይንስ ዳይሬክት ላይ ኮፒ ፔስት በማድረግ ነው እናንተ መስራት ያለባችሁ ማለት ነው። አሁን ለምሳሌ ደንስ ዲፒዝ ኤስቲሜሽን ኮምፕሌክስ ዳይናሚክ ሴንስ ዊዝ እዚህ ጋር ይሄኛው ፔፐር ነው ማለት ነው። ለምሳሌ ፕሪሊሚናሪ ቲቨርክሎስ ዲያጎናይዝ ሲስተም ዩዚንግ ዲፕ ኒውራል ኔትወርክ ይላልኝ። ሶ ይህን ብትከፍቱትኝ
ያሳያቸዋል ማለት ነው። ሶ በዚህ ወይ ብትሰሩ ደስ ይለኛል ማለት ነው። ውጤታማም ትሆናላችሁ ካለኝ ኤክስፒሪየንስ ነው እንግዲህ እየነገርኳችሁ ያለሁት ማለት ነው። ሶ አሁን ለምሳሌ እዚህ ጋር ደሳለኝ አይን ዲስኮልስክስ 2019 ላይ ሰርቷለኝ። እዚህም የደሳለኝን ፔፐርም ለምሳሌ አንድ ሙሉ አርቲክል አንብቤ ከዚች እስከዚች ነው ያስቀመጥኳት ማለት ነው። በቃ ጭምቅ ያለ ማስረዳት የሚችል ማለት ነው። ከዛ ስቴትመንት ኦፍ ዘ ፕሮብሌም ነው ቀጥሎ የሚመጣው ማለት ነው። ይሄ ፔፐር ነው በቃ ይሄን አንብቤ ነው አሁን የቅድሟንን የሰራሁት ማለት ነው። ይሄ ሙሉ ፔፐር ካነበብኩት በኋላ በጣም ብዙ ነው። ኖርማሊ አላላይስ ነው የምሰሩት ማለት ነው። እንዴት አድርገን ነው እንደዚህ አንደርስታንድ የምናደርገው ካላችሁ፣ ለምሳሌ መምህሮቻችሁ የሚሰጧቸውን አርቲክል ሪቪው በተደጋጋሚ አንድ ፔፐር ለምሳሌ አንድ ሳምንት፣ ሁለት ሳምንት፣ ሶስት ሳምንት ሊፈጅብን ይችላል። መጀመሪያ ላይ በምናነብበት ጊዜ እየቆየን በጣም በተደጋጋሚ እያነበብን በሄድን ቁጥር ግን በደቂቃዎች ምናምን በሰዓቶች የምንጨርሰው ፔፐር ነው የሚሆነው ማለት ነው። ሶ በዚህ ወይ ብትጽፉት አሪፍ ነው፣ ይጠቅማችኋል ማለት ነው። ስቴትመንት ኦፍ ዘ ፕሮብሌም ደግሞ ልክ እቺን የምትመስለው እያያችኋት ነው። ከ180 እስከ 250 የሆነ ወርድ ብጽፉ አሪፍ ነው ብያችሁ ነበረ በባለፈው ስለ ፕሮፖዛል ስሰጣችሁ ማለት ነው። ሃይላይት ስነግራችሁ ግን ማንዳቶሪ አይደለም፣ እንደፈለጋችሁ መጻፍ ትችላላችሁ። ግን የምትጽፉት ነገር ክሊር ነው፣ አንደርስታንዴብል ነው፣ አምቢጌስ አይደለም ምናምን ወይም ደግሞ ቫጊ አይደለም የሚለውን ኮንሲደር ማድረግ አለባችሁ ማለት ነው። አሁን እዚህ ጋር ምንድን ነው ያልኩትኝ? ዲያጎኔዝ ኦፍ ቱበርኩሎስ ሪሰርች ሀዝ ቢን ደን ባይ ሳም ሪሰርቸርስ ሀዌቨር ቢኮዝ ኦፍ ዘ ፕሪፓሬሽን ኦፍ ስሜር አር ኖት ጉድ ፎር ኦር አዝ ኤክስፔክትድ። በጣም በብዙ ሰዎች ተሰርቷል ዲያጎኔዝ ማድረግ ማነን ቱበርኩሎሲስን። ሀዌቨር ነገር ግን ቢኮዝ ኦፍ ዘ ፕሪፓሬሽን ኦፍ ስሜር ነገር ግን ሳምፕሉን ስንወስድ አር ኖት ጉድ ኦር አዝ ኤክስፔክትድ ባለመሆኑ ኢት ሊድስ ሚስ ዲያጎኔዝ ኦፍ ዘ ሪዛልት የተሳሳተ ሪዛልት እያሳየ ነው። ዊዝን ዛት ሪዝን ኢት ሊድስ ሚስ ዲያጎኔዝ በመፈጠሩ ምክንያት ደግሞ ኢት ሊድስ ዲቨሎፒንግ መልቲ ድራግ ሪዚስታንስ። ለምሳሌ ሳያመን የቲቪ በሽታ ሳይኖርብን የቲቪ በሽታ ብንወስድ እና በሌላ ጊዜ በሽታው ቢያመን መልቲ ድራግ ሪዚስታንስ ወይም ደግሞ መድኃኒቱ አዳፕት አድርጎ እኛን አያድንንም ማለት ነው። ትራንስሚሽን ቱ ኮንታክት ኮሚኒኬብል ወይም ደግሞ ልክ እንደ ጉንፋን ከአንድ ወደ አንዱ የሚተላለፍ በሽታ ስለሆነ በቀላሉ ይተላለፍ። ዌስቴጅ ኦፍ ሪሶርስ፣ ዌስቴጅ ኦፍ ሪሶርስ ማለት ደግሞ ምን መሰላችሁ? ለምሳሌ አንድ ሰው ሳይታመም ድራጉንም መውሰድ የለበትም፣ የሰው ህይወትም ሊያልፍ ይችላል ማለት ነው። ዌስቴጅ ኦፍ ሪሶርስ አዝ ዌል አዝ ሉዝ ኦፍ ዘ ላይፍ ማለት ነው። አንድ ሰውዬ በትክክል ካልታከመ ፖዘቲቭን ፖዘቲቭ ነው ወይም ደግሞ ነገቲቭን ነገቲቭ ነው ካልተባለ ኢን ኤሴንስ ፎልስ ነገቲቭ እና ፎልስ ፖዘቲቭ የሚባለው ሪዛልት ሀፕን ካደረገ ሉዝ ኦፍ ላይፍ ሊኖር ይችላል። ሴቨሪቲ ሌቭል ወይም ደግሞ የበሽታው መጠን እየጨመረ ሊሄድ ይችላል ምናምን እና እነሱ ፕሮብሌሞች አሉ። ከዚህ ላይ በጣም ብዙ እንትኖችን በዚህ ምክንያት ኤክስተርናል ኳሊቲ አሹራንስ የሚባለው በወርልድ ሄልዝ ኦርጋናይዜሽን አይ ቲንክ 2010 ላይ ይመስለኛል እንግዲህ ይህን ፔፐር ከሰራሁት አመት ምናምን አልፎኛል፣ ብዙም አላስታውስም። ኤኒዌይስ ኤክስተርናል ኳሊቲ አሹራንስ የሚባለው በወርልድ ሄልዝ ኦርጋናይዜሽን 2008 ላይ ይመስለኛል ተቋቁሞ ነበረ። ግን ስቲል ነው እየተሰራ ያለው ምንድን ነው? ማኑዋሊ ነው ማለት ነው። ሶ ሀውኤቨር እዚህ ጋር የጻፍኩት እሱን ነው። ስክሪን ወይም ደግሞ ቪዲዮን አቁማችሁ ማንበብ ትችላላችሁ። ሀውኤቨር ኢፌክቲቭ ኤክስተርናል ኳሊቲ አሱሳንስ ፕሮግራማር ላቨር ኢንተንሲቭ ነው። ኢፌክቲቭ የሆነ ኤክስተርናል ኳሊቲ አሰስመንት በሚሰራበት ጊዜ የሰውን ጉልበት ይጠይቃል። ፕሮንቱ ኢረር ለኢረር በጣም የመጋለጥ ኃይሉ ከፍተኛ ነው። ሀቪ ድላይ ምክንያቱም በወረፋ ስለሆነ የሚሰራው ድላይም አለው። ሪኳይር ዴዲኬትድ ስታፍ ፎር በቃ ትክክለኛ የሆነና ዴዲኬትድ የሆነ ወርከር ያስፈልጋል ማለት ነው። ሶ ቱ ሃንድል ዚስ ፕሮብሌም አውቶማቲክ የሆነ ዘ ኤግዛሚኔሽን ሲስተም ያስፈልጋል ማለት ነው። ቱ ሰም አፕ ኢት ዘ ላክ ኦፍ ዘ ፎሎዊንግ ፖይንትስ ቶታሊ ይህን ጀነራላይዝ ሳደርገው ደግሞ ይህን ፕሮብሌም ከዚህ ላይ ሙሉ የጻፉትን ፕሮብሌም ቱ ሰም አፕ ስሚር ኢዝ ቱ ቲክ በጣም ወፍራም ሊሆን ይችላል። ስሚሩ ማለት ሳምፕል የተቀባው ነው። ቱ ቲ ሊሆን ይችላል ላርጅ ሳይዝ ሊኖረው ይችላል ምናምን ብዬ አዘኢንድ ማለት መጨረሻ ላይ ሪሰርቹ ካለቀ በኋላ ዚስ ሪሰርች ዊል አንሰር ዘ ፎሎዊንግ ሪሰርች ኮሽንስ እነዚህን ኮሽኖች መመለስ አለብኝ ብዬ ሪሰርች ኮሽኔን አዘጋጀው ማለት ነው። ቶታሊ ስንት ሪሰርች ኮሽን ያለኝ? 1 2 3 4 5 ከአራት ወር ከአምስት ባይበልጥ አሪፍ ነው። ሞሮፍ አራት ብታደርጉት አሪፍ ነው ማለት ነው። የመጀመሪያው ሀው ቱ ኢንሃንስ ፕሪፕሮሰሲንግ ፎር ስፐተም ስሚር ኳሊቲ ኢንስፔክሽን። ኢንሃንስ ፕሪፕሮሰሲንግ ማለት መጀመሪያ ላይ ኢሜጅ ፕሮሰሲንግ ላይ ነው እንግዲህ ጀነራሊ
መመለስ የምችለው ሪሰርች ኮሽኖችን ዲቨሎፕ አደረግኩኝ። ከዛ ኦብጀክቲቭ ምንድን ነው? ኦብጀክቲቫችን ማለት ስፔሲፊክ ኦብጀክት ነው፣ ጀነራል ኦብጀክቲቭ አለ። ስፔሲፊክ ጀነራል ኦብጀክቲቫችን ማለት ኖርማሊ ታይትላችን ነው ብያለሁ በባለፈው ፕሬዘንቴሽን ማለት ነው። ሶ ጀነራል ኦብጀክቲቭ ኦፍ ዚስ ወርክ ኢስ ቱ ዲቨሎፕ ስፐተም ስሚር ኳሊቲ ነው። ኢንስፔክሽን ሲስተም የሆነ ዲቨሎፒንግ ሲስተም ኦፍ ስፐተም ስሚር ኳሊቲ ኢንስፔክሽን ዲቨሎፕ ማድረግ ነው። በምን ዊዝን ኮምባይንድ አፕሮች ኦፍ ዲፕ ለርኒንግ ኤንድ ሃንድክራፍትድ አፕሮች። ኮምባይንድ ማለት ኢንሰምብል ማለት ነው፣ ወይም ደግሞ የሁለት የተለያዩ ሪዛልቶችን አንድ ላይ መርጅ በማድረግ ማለት ነው። ምክንያቱም የአንዱ ሲስተም የአንዱን ሲስተም ሊሚቴሽን ሃንድል ሊያደርግልኝ ስለሚችል ነው። እንደዚ ያልኩበት ስፔሲፊክ ኦብጀክቲቭ ማለት ኖርማሊ ሪሰርች ኮሽን ማለት ነው። ግልጽ ነው። አሁን ለምሳሌ ሀው ቱ ኢንሃንስ ፕሪ ፕሮሰሲንግ ፎር ስፐተም ስሚር ኳሊቲ ኢንስፔክሽን አልኩኝ። የመጀመሪያው ስፔሲፊክ ኦብጀክቲቭ ቱ ኢንሃንስ ፕሪ ፕሮሰሲንግ ፎር ስፐተም ስሚር ኳሊቲ ኢንስፔክሽን ነው። እና ነምበር ኦፍ ሪሰርች ኩዌሽን ስንት ነው? አምስት ነው አደለ? ስፔሲፊክ ኦብጀክቲቭ አምስት ናቸው፣ ሳብ ታስኮች ናቸው። እነዚህን ስቴፕ ባይ ስቴፕ ነው እየሰራኋቸው የምመጣው። መጀመሪያ ፕሪ ፕሮሰሲንግ እሰራለሁ፣ ከዛ ፌቸር ኤክስትራክት አደርጋለሁ፣ ከዛ ኤክስትራክት ያደረኩትን ፌቸር ኢንሰምብል ወይም ደግሞ አውቶር ጆይን መርጅ አደርጋቸዋለሁ፣ ከዛ አኩሬሲውን ሜዥር አደርጋለሁ፣ ፋይናሊ ክላሲፋይ አደርጋለሁ ነው። አሁን ይሄን ልክ እንደዛ ነው ማለት ነው። ያኛው ሀው ብለን የምንጠይቀው፣ ይሄኛው ደግሞ ቱ ብለን እንትን እንላለን ማለት ነው። ሜትሮሎጂያችን ማለት ደግሞ ቶታሊ ሲስተማችን እንዴት ነው የሚሰራው። አሁን ሜትሮሎጂ በምሰሩበት ጊዜ ሜትሮሎጂውን አወቃችሁት ወይም ደግሞ በትክክል ዲዛይን አድርጋችሁት ማለት ሀው ዩር ሲስተም ኢዝ ወርክ፣ ሀው ክን ዩ ዲቨሎፕ፣ ሀው ክን ዩ ዱ ዚስ ሪሰርች ምናምን የሚሉትን ጥያቄዎች አውቶማቲካሊ መመለስ ትችላላችሁ ማለት ነው። ግልጽ ነው። ሶ ለምሳሌ ፕሮፖዛሌን ፋይናል ሪሰርችን እየሰራሁትን አሳያችኋለሁ። የመጀመሪያው ግን ለምሳሌ ኢንፑት አለ። ኢንፑቱ ምንድን ነው? ኢሜጅ ነው ማለት ነው። ፕሪፕሮሰሲንግ ውስጥ እነዚህን ስራዎች ይሰራለሁ አልኩኝ። ሪሳይዝ አደርጋለሁ። ሪሳይዝ ያደረኩትን ዳታ ለኖይዝ ሪዳክሽን እሰጣለሁ። ኖይዝ ሪዳክሽን ከሰራው በኋላ ሂስቶግራም ኢኳላይዜሽን ወይም ደግሞ ኢንሃንስመንት እሰራለሁ። ከዛ ሰግመንቴሽን ኢንሴንስ ፎርግራውንዱን ከባክግራውንዱ ለምሳሌ ችን ኦብጀክት ከሆነ የምፈልጋት እነዚህኞችን እና እነዚህኞችን ሪሙ ማድረግ አለብ ብዬ አሰብኩኝ። ከለር ስፔስ ማለት ለምሳሌ የአንድ ኦብጀክት አሁን ይሄኛው ኮምፒውተሩን እንደምታዩትኝ ከለር ሳፖርት ያደርጋል ማለት ነው። ኤችኤስ ማለት የቲቪ ከለር ለምሳሌ አርጂቢ ከለር ነው። ወደ የተለያዩ ከለር መቀየር ካለብኝ ልቀይር እችላለሁ። ግራይ ስኬል ስንል ለምሳሌ ግራጫ ማለት ነው። የሁለት ከለሮች ሪዛልት ማለት ነው። ሶ ይሄ እንሰራለሁ አልኩኝ። ከዛ ፌቸር ኤክስትራክሽን አደርጋለሁ። ከዛ ፌቸር ኤክስትራክት ያደረኩትን በግሬ ሌቭል ኮንኮረንስ ማትሪክስ እና በሲኤንኤን በሁለት ፌቸሮችን ኤክስትራክት ካረኩ በኋላ ሁለቶችን አንድ ላይ መርጅ አረጋቸዋለሁ። ከዛ ለክላሲፋየር እሰጣለሁ። ፋይናሊ አውትፑት ይኖረኛል አልኩኝ። አሁን ለምሳሌ እናንተ የኮምፒውተር ኢንጂኒሪንግ ተማሪዎች ካልሆናችሁ ይሄ እንዴት እንደሚሰራ ብዙም ላይገባችሁ ይችላል። ግን ሞዴላችሁን ወይም ሲስተማችሁን በአርኪቴክቸር እንደዚህ ማስቀመጥ እንዳለባችሁ ብቻ ተረዱኝ ማለት ነው። ግልጽ ነው። ሲስተማችሁ ከኢንፑቱ እስከ አውትፑቱ ምን አይነት ስቴፕ እንደምትሄዱ ግራፊካሊ ሪፕሬዘንት ብታደረጉት ለእናንተም ለሪደሩም ኢዚሊ አንደርስታንዴብል የመደረጉ ፕሮባብሊቲ በጣም ሀይ ነው ማለት ነው። ሶ አንደርላይን እንድታደረጉልኝ የምፈልገው ይሄን ሞዴል ወይም ደግሞ ይሄን ዲያግራም ኦር ሲስተም አርኪቴክቸር እንድትይዙት ሳይሆን የእናንተ ሪሰርች በዚህ መልኩ ሪፕሬዘንት ማድረግ እንዳለባችሁ ከኢንፑቱ ተነስታችሁ እስከ አውትፑቱ እስክትደርሱ ድረስ ምን አይነት ስቴፕ ነው የምትጠቀሙትኝ፣ ምን አይነት ማቴሪያል ነው የምትጠቀሙትኝ፣ እንዴት ነው የምትሄዱት የሚለውን ግራፊካሊ ሪፕሬዘንት ማድረግ እንዳለባችሁ ዩ ሃቭ ቱ ሴት ኦን ዩር ማይንድ ራይት። ስድስተኛው ደግሞ ስኮፕ ኦፍ ዘ ሪሰርች። ስኮፕ ማለት ጋፕ ማለት እስከምን ያክል ነው፣ ኤክስተንቱ ወይም ደግሞ ኤሪያው እስከምን ያክል ነው። ስፔሲፊክ መሆን አለበት፣ ሜዥሬብል መሆን አለበት፣ ታይም ባውንድድ መሆን አለበት፣ ሪያሊስቲክ መሆን አለበት ብዬ በትናንትናው ፕሮፖዛል ፕሬዘንቴሽን ላይ አስቀምጬላችኋለሁ። ያላያችሁ ተመልሳችሁ እዩት። ሶ ስኮፑ ስንል በጣም ሂውጅ የሆነ ኤሪያ ላይ ትገባላችሁ። ከዛ የሆነች ፓርቷን ብቻ ነው ሴሌክት አድርጋችሁ የምትወስዷት ማለት ነው። አሁንም ያችን ከወሰዳችኋት በኋላ እስከ ምን ያክል ነው እናንተ ጋራንቲ የምትሰጡት ነው። ግልጽ ነው። ሶ በስኮፕ ካጠራችሁት ምንም ተጠያቂ አደርጋችሁም። የኔ ስኮፕ እስከዚህ ነው ትላላችሁ ማለት ነው። ለምሳሌ እኔ አሁን እዚህ ላይ ስፐተም ስሚር ኳሊቲ ኢንስፔክሽን ወይም ደግሞ የስሚር ፕሪፓሬሽኑ ሶስት አይነት ሜካኒዝሞች አሉ። ብላይንድ ቼኪንግ የሚባል አለ፣ ኦንሳይት ኢቫሉዌሽን እና ፓናል ቴስቲንግ አለ። ከእነዚህ መካከል እኔ ጋራንቲ የምሰጠው
for blind rechecking ብቻ ነው ብዬ ነው ያስቀመጥኩት ማለት አሁን ለምሳሌ in this thesis we focus on the development of sputum smear quality inspection by using combined approach of deep learning and handcrafted techniques ነው አልኩኝ our objective main objective is implementing sputum smear quality inspection with better performance as compared to the work that has been done before manually እስካሁን ሲሰራ የነበረው ማኑዋሊ ነው with better performance sputum smear quality inspection ሞዴል ዲቨሎፕ ማድረግ ነው አልኩኝ ከዛ ስኮፒ እችናት በቃ however ነገር ግን as have three system of quality assurance which are ከነዚህ ኳሊቲ አሹራንስ ሶስት ሲስተሞች እንዳሉ ሁሉ የመጀመሪያው ኦንሳይት ኢቫሉዌሽን ነው ቀጥሎ ያለው ማነው ፓናል ቴስቲንግ ነው ሶስተኛው ምንድነው ስላይድ ሪቼኪንግ ዊ ኮንሲደር ኦንሊ ስላይድ ሪቼኪንግ ኦር ሪቴስቲንግ ብቻ ነው ኮንሲደር የማደርገው ለዛ ማለት ለፓናል ቴስቲንግ ኤንድ ኦንሳይት ኢቫሉዌሽን አይ ዶንት ኬር ወይም ደግሞ ለነዚህ ሰራለው ብዬ ቃል አልገባም ብዬ እያጠርኩት ነው ማለት ነው ግልጽ ነው significance of the study ማለት ጥቅሙ ምንድነው የናንተ ሪሰርች ወይም ደግሞ የናንተ ሪሰርች አውትፑት for the society what it gives a significance or what is its contribution አስተዋጽኦ ምንድነው የሚለውን የምናቀበት ነው so ምን ምን አስተዋጽኦዎች አሉት ወይም ደግሞ ምን ምን ጥቅም አለ የሚለውን ማስቀመጥ አለባችሁ work plan ከዛ work plan ነው እዚህ ላይ ልክ እንደምታዩት ማለት ነው እዚህ ጋር መጀመሪያ ሊትሬቸር ሪቪው አለ አሁን ልክ እዚህ ጋር እንደምታዩት ከመጀመሪያው እስከ መጨረሻው ሁሌም ሊትሬቸር ሪቪው ታነባላችሁ ማለት ነው ለምሳሌ አሁን እናንተ እየሰራችሁ ወር ሲቀረው እናንተ ፕሬዘንት ልታረጉ ወር ሲቀረው somebody within some country publish ያደርጋል ማለት ነው ሶ ያን የተሰራውን ነገር ማየት አለባችሁ ሁሌም ማለት ነው ሶ ማንበብ አለባችሁ ሶ ዳታ ኮሌክሽን አረጋለሁ ወይ ከዚህ እስከዚህ ለምሳሌ ጃንዋሪ ኤንድ ፌብራሪ ከ በሁለት ወሮች መካከል ዳታ ኮሌክት አድርጋለሁ ፕሪ ፕሮሰሲንግ ለምሳሌ ዳታ ኮሌክት ያደረኩኝ ዳታ ኮሌክት አድርጌ ሳልጨርስ ፕሪ ፕሮሰሲንግ እንሰራለሁ ፊቸር ኤክስትራክት አድርጋለሁ ሞዴል ዴቨሎፕመንት ኤንድ ትሬኒንግ አድርጋለሁ ፐርፎርማንስ ኢቫሉዌሽን እንሰራለሁ ከዛ ዶክመንቴሽን አዘጋጃለሁ ዶክመንቴሽን ነው ልክ ለምሳሌ የት ላይ ነው የሚጀምረው ጃንዋሪ ሁለተኛው ወር ላይ ጀምረ ዶክመንቴሽን ጎን ለጎን እየሰራው ነው ማለት ነው final report submission and presentation finally submit አደርጋለሁ present አደርጋለሁ በነገራችን ላይ ይሄ table አሁን እዚህ ጋር ልክ እንደምታይቱኝ ከዚህ ወደዚህ ተቆርጧል እንደዚህ አሁን ይሄ ያስገባውት paper አይደለም መቆረጥ የለበትም table and figure ማለት ነው ስለዚህ budget allocation budgetስ ለምድ ነው ምን ያህል budget ነው የሚለውን ልክ በዚህ መልኩ ታዘጋጃላችሁ ሪፈረንሱ ደግሞ mendel desktop ነው የተጠቀምኩት ማለት ነው እዚህ ጋር ልክ እንደምታይቱ ነው ሰውየው አለ አመተ ምረቱ አለ ታይትሉ አለ ምናምን በቃ ከዛ አይዲኦ ወይም ደግሞ እቺኛይቱ ለምሳሌ ማይወርድ ሊንክ ከሆነ ከኤስኤስአይ ሃብ ይሄኛውን ሊንክ ብቻ በመውሰድ እቺኛውን ነበር ብቻ በመውሰድ ዳውንሎድ የምናደርግበት ቴክኒክ ነው ሶ ሙሉ ኢንፎርሜሽን ያስቀምጥልናል እኛ ምንም አጀስት የምናደርገው ነገር የለም መንደሊ ሪፈረንስ እሱንም በባለፈው ቪዲዮ ሰርቻለሁ ቼክ ማድረግ ትችላላችሁ ይሄን ይመስላልኝ እንግዲህ የዛሬ ቪዲዮ ይሄን ይመስላልኝ ካላችሁ በኮመንት አሳውቁኝ የዩቲዩብ ቻናሌን ላይክ ሰብስክራይብ ኤንድ ሼር በማድረግ እንድታሳድጉልኝ ከተትና ጋር ጠይቃችኋለሁ በቀጣይ ቪዲዮ እስክንገናኝ መልካም ጊዜ